ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላል። አንዳንዶች ደግሞ ፋሽን። አንዳንዶች ጉልበት ሲሉ እኛ ግን ሰው ነው እንላለን። ለዛም ነው እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ሥራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች የዘረምሉ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ። እጅጉን ጠላሁክ። ከዛ ቀን በኋላ አፍቅሬህም ማቅ አይመስለኝ። ምንድን ነው የምታወሪው? ከሌላ ወንድ ጋር ለመመቀጥ ምክንያት ይሁን እንፋታ። አሁን ማንን መግደል እንዳለብኝ አውቄ thank you.
هلو داغي ابيت كوي غزي وسدر ناس سبال تبابالم نبر لمت نو يدي ولكم تاسجنكاي انا يلا قام سويت ندال او تشيني تنقاقرن لكو داقم بك اني داول اللي هالو ناورا لن اهو راسينا مونيا اللي تنيانو انشوه بك انتم تنيان انه اللي تطالعني متو لازم بيقول نورو زي درس لما اغني جمعيال متا سلاچنقني انا غرا سلاغباني بليز ام ستيك اب شانو فلو يون نغرو سدا قال فلقو سرات تشيني متوتي يمتلنيم بلنينا ود اسرائيل ملس صديي يتندالش تاقال ايه اللي تايكيو زي درسي متو አው ይል ጠይቀን እዚህ ድረስ የመጣሁት ታፈቅራት አለ ይመስለኛል
ትሞትላታለህ? ምን? መሞት ምን አመጣው? ወይ ጸጥ። ለዚህ ከሆነ እሷ ላይ መጨከን ማለት ነው። የዋህ ነው። አሁን ኩሷ በቃ እንደምታፈቅራት ነው የምታስበው። እኔ ግን በየጊዜ ወድሻለሁ ስለማላት ለሷ ዴንታ የሌለኝ ነው ይመስላል። አፈቅራታለሁ። አታፈቅራት? ማፍቀሩን የሚጠራጠር ፍቅር ፍቅር አይደለም። እኔ ለሷ መሞቴን ለአንድ ሰከንድ አልጠራጠርም። ጸዳለን ብትቆሽሽ አሳንሽ ያላት ብትዋሽ አልመሰክርባት። ስትታመን ብርታት ሆናታለሁ። ለኔ መሆንን ሳላቅ ለሷ ሆንላታለሁ። ፍቅር ለኔ እሷ ነች። ከሷ ቀንሼ ነው ለዚያ ሰው መሰጠ። አሁን እንኳን ለሷ መሆን ባለመቻሊ ጠላይን በትሄድ እስክትመለስ ጠብቃታል። አንተ ከምር የምታፈቅራት ይመስላል? ከኔ ሩቡን ያህል እንኳን የምትሆንላት ይመስላል? ጸዳል እኮ ዘላለም አብሮ መኖር የምትመኝ ሰው ነች። ከእሷ ጋር ዘላለም ይታያል? ትንሽ እንኳን ካሰብክላት ከዚህ ፍቅር አትወስደም። አንተ አሁን ከዚህ ወጥተህ ወዴት እንደምትሄድ ራሱ እርግጠኛ የሆንክ አይመስለኝም። ማን ነው? እኔ ነኝ። ሃይ ስልክ አታነሳም? ቴክስት ማትመልስ? ሰላም ሙዚቃ ስለነበር ለዛ እና አንዴ እንኳን አታየው? ምንድን ረረረ መጨቃጨቅ
ميستيون شكو عندي من دنيا ولو تياكي هلو صوفي ليلتون ملو عالتين يوم نبر اهم كان اقانو انقل في السري مدير نشكن مدير بزيتو عدولش وي صوفي اتنى كان اقنى ورالين اهم من بلش ايقا باش ما تعلو ونات ما تعلو صوفي نستي أتاتركين يوم نستنقل عن نورا لنبوالا ما تقارلو نهم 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 أمتي سنسانو هنسان أمتي تاري أتيني منجي بزيبة دوات من دنة أنا اليوم كوزار يعرف الجينة هو اللي زي بتوعتنا من الناس. نيجي نقول لها تينا ويا بتهني أنا مش عارف. لا تنش كذي قاعدين يقال لما قعدت هالسبيل. لا توصلنا كذي سواك على كويالو. أنا كروتش كذي تكاكلو درس مالس. كنا توم دعما ومن لسه بندمي شل على كم. أنتم دمو لي لو تعبت كويت شال. سلني أتسبي. أمي لا راس شكرشين. بيهونم. لازم نشكي زين دسابة نادرك شال. كذا بولا كنوني لا تشن ريس من الناس كتلو ما سابن شلالا. أهون كنا جاوش كان عديس لون أبرم أقوي تشن تراين. ما تاس دبركوش اني هارال دبرين ياو ندالكون كنا بارين سالفت عند مستاكت مارك على نبربي تزاركوش اني لما نيوم سلولونا كنا مسكنالو سالس باید در کوی مسلیل. ساورا کویی ساورا کوچن سلچینی مسلی. آفه بتوانم می دافتم. لبیست کپاری ساز نیچار کپی. گندم ولع چاکول کال فلگ. خلودم نگار کسبی لامادر گنجلاب. منی مودی چی شلو.
ግን አላሽም ፈርቻለሁ ነገሮች እንደዚህ ወሳሰባሉ በያላስቁ እነት ዳርሽ እንደፈቻል ፈልግ በተለይ በእኔ ምክንያት አንይ ተራሶኒ ገና ብዙ ፋንታም ክራንት ቋርለም ትራኒን ፈተው አንተ በማግኘቴ አይኔን የገለጥኩት በቃ ሆመዳለብኝ ስደውልልህ ደሞ ስልኬን አንሳ هاي صوفي انا كوبيت متقالو بيي نبر من هونش نو بي يكرتاني من ما راك قالتشالكو من جام تاوري ها من دونو ادي باكش عندك سي بيتشر دامجي يوليش تنانت ما تاكوچ بي يساسم نبروس يالشاچو نغروش بمولو لك نبرو አሁን እራስ ወዳድ ነኝ ዳግም በእናት ዝም በል በመተወደው ለለ ምን ዳኪ ጸዲ ቆይ ያወራነው ነገር በሙሉ ረስተው ሆኖ አንድ ቀን እንኳን እኮ አልሰጠኝ ለምሮስም ቤታ የምትሆነ ለምድሮ ተረጋግተን እንደናስብ ጊዜ ማሰጠኝ አንተ ሰውን በዚህ ፍጥነት ይቅርታ አርገህልኝ ነው እንዴት ሆኖ እንደዛ ይሆናል አንተ ሆነ ያስጨነቀከ ይሄን ሁሉ ነገር እንዴት ነው ለእናቴና ለሌሎች ሰዎች መናገረው ብለክ ነው እና ደግሞ ብቻ ሞን ስለፈራክ እንጂ በዚህ ፍጥነት ይቅርታ እንደማታረግልኝ አቃለሁ እውልዳክ አንድ ሳምንት ብቻ አስጠኝ አንድ ሳምንት ብቻ ወስደን ተረጋግተን እናስብ ከዛ በኋላ ተገናኝተን እናወራለን እስከመጨረሻው ጠብቅሻለሁ
ምንድን ነው የተፈጠረው? የሁሉ ነገር ሲፈጠር እኔ የት ነበርኩ? ከመቼ ወዲህ ነው እንደዚህ ድብቅ ሲሆንሽ? እንዳግም መቼ መጥቶ ነው? ጠዋና ከደወልሽልኝ በኋላ መጀመሪያ ደውሎ ጸዳል ማገጠችብኝ ሲል ምንም አልገባኝም ነበር። የምር እያሾፈ ነበር የመሰለኝ። ምን ማለት ነው ማገጠችብኝ ማለት? ጸዳይ አንቺ ዳግም ላይ? ሶፊ ዛሬ ስራ የለሽም? ርፍ ጭራሽ ልታስረጅኝ የምቅድ የለሽም ማለት ነው? ሶፊ ታሪኩ በጣም ረጅም ነው። እንዴት እንደማወራሽ ራሱ አላውቅም። በጣም ደክሞኛል። በዛ ላይ መተኛት ብቻ ነው የምፈልገው። የቤትሽን ቁልፍ ስጪ። እንዴ አንቺ ከልብሽ ዳግም ትተሽ ከጎረምሳ ጋር ልትሄጂ ነው? አብደሻል? አሁን አንቺ ማውራት ካላቆምሽ አዎ አብዳለሁ። ሶፊ በጣም ነው ያዘንኩብሽ። ጸዲ ደግሞ ያደረግሽው ሳያንስ ተይኝ ተውኝ ትያለሽ እንዴ? ቆይ መች ነው እንደዚህ የተቀየርሽው? እንዴ ሶፊ ምን ሆነሻል? ቆይ ለምንድን ነው በማታውቂው ነገር ሰው ላይ የምትፈርጁ? ምንም አላውቀው ነገርም አይደለም። ያኔ ክለብ ወተን ቤት ካደረሰልሽ ጋር አይደል? ቆይ ስንት አመቱ ነው? ሀይ ሙሉ የታውቀሽ ነው? ስንት አመት ትዳርሽን ትተሽ እሱ ጋር ምትሄጂው? ማነው እሱ? ምንድን ነው? ሶፊ አንቺ ጋር የመጣሁት እኮ ሰላሜን አገኛለሁ ብዬ ነው። እንደዚህ የምነዘንዝሽኝ ከሆነ ግን ተነስቼ እሄዳለሁ እኮ። እንዳልነዘንዝሽ ከፈለግሽ እውነቱን ንገሪኝ። በቃ ከማልወደው ሰው ጋር መኖር አልፈልግም። ማለት ዳግም ነው ማቶች? አዎ እኮ። ከመቼ ወዲህ? ካሁን ወዲህ። ጤነኛ ነሽ ግን? ሶፊ ምን ሆነሻል? ቆይ ተይኝ አልኩሽ እኮ። ከዳግም ብሰሽ ቁጭ አልሽ እኮ። እንዴ እንዴት ስታብጂ እያየሁሽ እንዴት ዝም እልሻለሁ? ጓደኛዬ እኮ ነሽ። እንደዚህ አይነት ስራ ስትሰሪ ምንም ማለት የለብኝም። ደግሞ እያወራን ያለነው እኮ ስለ ዳጊ ነው። ዳጊ ዝም ብሎ መንገድ ላይ የሚለክፍሽ ሆን መሰለሽ እንዴ? ከምን አውጥቶ እዚህ እንዳደረሰሽ እኮ እኔም አንቺም እናውቃለን። ማለት ነው አልወደውም ብሎ ለአንድ ኮልኮሌ እሱን ትቶ መሄድ ነው ብልግና ነው። የልትች ነው እያወራሽ እኮ ነው። ሌላ ቀን እንገናኛለን። ታይ ሆይ ጸዲ፣ የምታረጊውን እያሰብሽ እንጂ ምን ሆነሻል? እኔ እኮ ስለጨነቀኝ ነው እንደዚህ የምልሽ። ለምን ትበሳጫለሽ? ለምን አትረጋጊም? ቆይ አንቺ ይሄን ያክል ስለ እኔ ትዳር ከምትጨነቂ ለምን የራስሽን ህይወት አታስተካኪም? ምን? አዎ አስሬ ዴቲንግ እያልሽ ከመጣ ከሄደው ጋር እድሜሽን ከምጨርሽ አንቺን በጊዜ ተሰብሰቢ። ጸዲ ከምርሽ ነው? The subscriber's phone you've dialed is switched off. Sorry.
The subscriber's phone you've dialed is switched off. Sorry. The subscriber's phone you've dialed is switched off. Sorry. The subscriber's phone you've dialed is switched off. Sorry. The subscriber's phone you've dialed is switched off. Sorry. The subscriber's phone you've dialed is switched off. ምንም ጊዜ የለም እያልኩ ነው። አስቸኳይ ነው እንደነገርኩ ነው። ክፍት ማደር የለበትም። እሺ መልሼ ደውላለሁ ማንኛውም። አቶ ማይ ምንድን ነው? እዚህ ተከራይቶ የነበረው እንግዳ ለቋል። የከፈለበትንም አልተጠቀመበትም። ለቋል ማለት ወዴት? ምን አውቄ ዛሬ ጧት ነው እቃዎቹን በሁለት መኪና ጫኖ የሄደው። ወደዚህም ነኝ ወደዛም ያለን ምንም የሰጠ መረጃ የለም። ያው ለጽዳት የሚያስፈልገውን ገንዘብ ከፍሏል። ላንችም ደግሞ አንድ የሰጠኝ ወረቀት አለ። ይሄውስኪ ለማንኛውም ግን ፍቅር ከሌለበት አትፈልጊ። ካለበት ደግሞ አትሽሽ። ሰላም ነው? ተረጋጊ እባክሽ። ዓለምን የሚያራምዳት ማን? አንዳንዶች ጊዜ ይላሉ። አንዳንዶች ደግሞ ፋሽን። አንዳንዶች ጉልበት ሲሉ እኛ ግን ሰው ነው እንላለን። ለዛም እነዚህን ቅንጡ የሰው ልጅ የፈጠራና ብርቱ ዝራ ማሳያ የሆኑ የፊሶን ዘመናዊ መኖሪያ ቤቶች ይዘራሉ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ተሻለ ኑሮ